ሰላም ጤና ይስጥልን በመላው ዓለም ሆናችሁ ይህንን መራግብር የምትከታተሉ ኢትዮጵያውያንና ኢትዮጵያውያት ወገኖቼ በቅድሚያ ሰላም ፍቅር ጤና ደህንነት አብሮነት ህያውነት ከኛ ከናንተ ጋር ይሁን እግዚአብሔር አምላክ ሀገራችን ኢትዮጵያን በመህረት አይኑ ይመልከታት በየቦታው በዚህ ደገኛ ህዝብ ምን ላይ እሳት የሚያነዱትን እሳት ያነደደና ያጠፋ ኢትዮጵያን ዙሪያዋን ይጠብቃት እግዚአብሔር አምላክ በመናደርገው ንግግር ውስጥ ሁሉ እሱ አንደበት ሆኖ እሱ መሪ ሆኖ በመንሳሳተው አስተካክሎ እናንተም አስተካክላችሁ ልክ በሆነው ደግፋችሁን ይቺን ሀገር ኢትዮጵያን ለማጥፋት የቋመጡ ዓለም አቀፍ ባንድ በኩል ሰይጣናዊ ኃይሎች ወይም ሰይጣናዊ ውጊያ በሌላ በኩል ሰውኛ ውጊያ ከውስጥና ከውጭ ለመከላከል ሳንታክት መታገል ይገባናል እንግዲህ ኢትዮጵያውያንን ለማጋጨት የማይደረግ ቁማር የማይወረወር ፍላጻ የማይሰበቅ ጦር የማይሳል ካራ የማያስካኩ መሳሪያዎች የሉ ይሁንና ይቻገር በከንቱ እንደዚሁ ተገንብታ የመጣች ስላልሆነች በቀላሉ ማንንም ሊያፈርሳት የሚችል አይደለችም በዚህ በኢትዮጵያ ሀገራችን ውስጥ 115 ሚሊዮን ህዝብ ያለ በርካታ ምሁራን የሃይማኖት አባቶች የሀገር ሽማግሌዎች አስተራቂ መሆን የሚችሉ የተለያዩ የብረሰብ ክፍሎች አብረን ይኖርንባቸው ማህበር ደቦ ጅጌ ወንፈል እድልና የመሳሰሉት ይያሉ የማንንም ውርጋጥ የተነሳ በሚጭንብን አጀንዳና ከበስተጀርባ ፍላጎት ባላቸው ኃይል እንዲህ سنታምስ እንዲህ سنተራምስ እንዲህ سنራቆት ማለት ነፍስን እሳት ላይ እንዳረፈች ትንሽ በራሪ አካል ኩምትር ያደርጋል ስለምንድን ነው ምን ስለሆነን ነው ማንም እየተነሳ የአጀንዳ ቀሻቱን ላያችን ለሚያረግፈው በመጀመሪያ ደረጃ ሚዛናዊ በሆነ መንገድ ስለ መስቀል አደባባይ እንመልከት መስቀል አደባባይ ታሪካዊ አመጣጡ እንደሚያመለክተው የመስቀል አደባባይ ነው የኦርቶዶክስ ተዋህዶ አማኞችና በዚህ ባህላዊ ፍጻሜ ሃይማኖታዊ ብቻ ሳይሆን ባህላዊ ፍጻሜ ላይ የሚታደሙ ኢትዮጵያውያን ለዘመናት ይህንን ቦታ በመስቀል አደባባይነት ይዘው ቀጥለዋል በደርግ ጊዜ ኮሙኒስታዊ አስተሳሰብ ሶሻሊስታዊ አስተሳሰብ አብዮታዊ ዲሞክራሲያዊ አብዮት ወይም ናሽናል ዲሞክራቲክ ሪቮሉሽን በሚል አስተሳሰብ ውስጥ የተቃኘውና መጨረሻ ላይ ተዋርዶ የወደቀው የደርግ ስርዓት ካጠቃቸውና ኢላማ ካደረጋቸው ነገሮች አንዱ የእምነት ተቋማት ነበር የመስቀል አደባባይን በዚህ ሂደት ያብዮት አደባባይ የሚል ስያሜ ተሰጥቷል ይሁንና የመስቀል አደባባይ በኢትዮጵያን የመስቀል አደባባይ የተባለ የመስቀል አደባባይ የተከበረበት የመስቀል አደባባይ የመስቀል ሆኖ በዩኔስኮ ስር ዩናይትድ ኔሽንስ ኤጁኬሽናል ሳይንቲፊክ ኤንድ ካልቸራል ኦርጋናይዜሽን ስር ከተመዘገቡ ህያው የሆኑ ቅርሶቻችን ጭምር አንዱ መስቀል አደባባይ ነው የመስቀል በዓል አከባበር ነው የደመራ በዓል አከባበር ነው ስለዚህ ይሄ ቦታ የመስቀል አደባባይ ነው ስለዚህ በመጀመሪያ በስያሜው ዙሪያ سنነሳ የማያወላዳ የመስቀል አደባባይ ነው የኢድ አደባባይ ብሎ ግጭት ለመፍጠር የተነሳውን ሰው እውነተኛ መንግስት ቢኖር ኖሮ ሲላ አድርጎ ይዞ ለህግ ሊያቀርበው በሃይማኖት ማከል ግጭት እንዲያነሳሳ የተመደበ የሞት ነጋዴ በመሆኑ ከዚህ በፊት ካለው የኋላ ጀርባ በመስል ተደግፎ ከሚቀርቡ ነገሮች ተነስቶ ማስተጋስ ይቻል ነበር ነገር ግን የማንንም አጉራ ዘለል በስመ ዲሞክራሲ has its own upper limit አለው ገደብ አለው ዲሞክራሲ የሚሆነው የሰውን አፍንጫ ስካልነካን ድረስ ነው የሰውን አፍንጫ መንካስ ይጀምር በእምነት ማከል ጸብ ማብቀል ሲጀመር
ሆነ ተብሎ የተለያዩ አጀንዳዎችን በማራገብ ላይ በእሳቱ ላይ በሚነደው እሳት ላይ ቤንዚን የሚጨምር ሰው ሲገኝ በቸልታ ማለፍ እነዚህ ነገሮች ተዳልበው በማህበረሰባችን መካከለ ያለውን ነገር የሚያበላሹ ናቸው። ተመልከቱ ለዘመናት በኢትዮጵያ ውስጥ እስልምናና ክርስትና እንዴት እንደኖሩ ለኢትዮጵያውያን አይነገርም። በዓለም ውስጥ በሚገባ ልንታወቅበት የምንችል ዛሬ የዘመን አራሙቻዎች ተፈጥረው እርስ በርስ ያለንን ግንኙነት ማሻከር ከመጀመራቸው በፊት ኢትዮጵያ የምትታወቅበት አንዱ የሙስሊምና የክርስቲያን ፍቅር ነው። ይሄን ደግሞ በተጨባጭ መሬት ላይ የምናየው ለኢትዮጵያን አስረጅ የማያስፈልግ ነው። ነገር ግን ሾርት ሜሞሪ አላቸው። አዲስ ነገር በመጣ ቁጥር በአጀንዳ በሙቀት የሚሳቡ ዝለሉ ሲባሉ ስኬት ብለው ለመሰበር የሚደናበሩ ለምን ብለው የማይጠይቁ የሰላሳ ዓመት አራሙቻ ትውልዱ ላይ አልፈርድበትም። የጫንበት ነገር እዚህ ውስጥ ያደረግነው ሶፍትዌር ሌላ አዲስ ሶፍትዌር ሊጫንበት ሲል ያስቸግራል። ለምን 30 ዓመት ጥላቻ ተግቷል። እኛ እኮ ነብዩ መሐመድ እስልምናን በጀመሩበት መካ ውስጥ ተሳደዋል። እስከ መዲና ድረስ ረጅም ርቀት ተሰደዋል። የራሳቸው ቁረይሽ አረቦች ሊገሏቸው ሲነሱ አንድ ነገር ነበር ያሉት። ተመልከቱ እነ ትሪሚንግሃም የጻፉት በርካታ ጽሑፎችን በእስልምና ታሪክ ላይ የጻፉ የሙስሊም ስኮላሮች የጻፉት የሙስሊም ሳቫንቶች የጻፉትን ተመልከቱ። እንዲህ ነው ያሉት ነብዩ መሐመድ ወደ አቢሲኒያ ሂዱ፣ ወደ ኢትዮጵያ ሂዱ። መሪዋ ብቻ አይደለም ህዝቡ አጭምር ቀን ነውና ከመላው ዓለም መርጠው ነው ነብዩ መሐመድ ሰላም ልታገኙ የምትችሉት፣ ትክክለኛ መጠለያ ልታገኙ የምትችሉት ኢትዮጵያ ውስጥ ስለሆነ ወደ ኢትዮጵያ ሂዱ ብለው ሂጅራ ከመካሄዱ ከሰባት ዓመት በፊት 622 ዓመተ ምህረት ሂጅራ ሊካሄድ ከሰባት ዓመት በፊት በ615 ተከታዮቻቸውን ሌላ ቀርቶ ከልጅ የሚበልጥ የለም ልጃቸው ሩቂያን ጭምር ወደ ኢትዮጵያ ልከዋል። በወቅቱ የነበረው ንጉስ አርማህ አህመድ ነጋሽ አልነጃሺ በሚሉ የተለያዩ ስሞች የሚታወቀው ሰው የነብዩ መሐመድ ተከታዮችን መቀበል ብቻ ሳይሆን የሰጠውን ፍትህ ቁረይሽ አረቦች ተከትለው መጥተው አሳደው ሊገሏቸው ሲሉ ማአት ጉቦና መልጃ ሲያቀርቡለት ለሰው ልጅ ክብር ስለነበረው ነብዩ መሐመድ እንዳሉት ፍትሃዊ ንጉስ ስለነበር አሳልፎ ከመስጠት ይልቅ አይደለም ይህንን አይነት ስጦታ ተራራ የሚያክል ቁልል ወርቅ ብታመጡልኝ ክብሩን የሰውን ልጅ አሳልፌ አልሰጥም በማለት የመጀመሪያዎቹ ሙስሊሞች በሰላም የኖሩት በትንሹ ሂጅራ ኢትዮጵያ ውስጥ ነው። ትልቁ ሂጅራ ነብዩ መሐመድ ከመካ ወደ መዲና ያደረጉት ስደት ነው። አንዳንዶች ይሄኛውን የመጀመሪያውን ስደት በ615 ተደረገው ትንሹ ሂጅራ ይሉታል። ከዚህ ጊዜ ጀምሮ እስልምና ኢትዮጵያ ውስጥ የሄደባቸው አግባቦች በአመዛኙ አንደኛ በንግድ፣ ሁለተኛ የሙስሊም ዑላማዎች ባስተማሩት መሰረት የሙስሊም ማህበረሰብ ኡማ ተመስርቶ ይሄ ሙስሊም ማህበረሰብ ቀስ በቀስ ወደ ሙስሊም ሱልጣን አድጎ የመጀመሪያው በታሪክ የምናውቀው በ9ኛው ክፍለ ዘመን የተመሰረተው የማክዙማይት ስርወ መንግስት የሸዋ ሱልጣን ከዛም የኢፋት ሱልጣን ማለትም የውላዝማ ስርወ መንግስት እንዲህ ያለ እስልምና ኢትዮጵያ ውስጥ መሄዱና ያለ በተመሳሳይ ሁኔታ ክርስቶስ እስራኤል ውስጥ ቤተልሔም ተሰቅሏል። ነገር ግን ክርስትና ኢትዮጵያ ውስጥ የተስፋፋበት ሂደት በተመሳሳይ መንገድ በፍቅር ነው። እነዚህ ሁለት እምነቶች መሳለ መሳለ መሄዳቸው በርካታ ማስረጃዎች ማምጣት እንችላለን። ጥሩ ግልጽ ምሳሌ ልስጣችሁ። ነገሌ ቦረና ውስጥ በኃይለ ሥላሴ ጊዜ ታላቁ መስጊድ ከነበረበት ይዞታ በስፋት ወደ ትልቁ ደረጃ ሲያድግ አባቶቻችን እስካሁን በሚታይ መንገድ ካርኒ ቆርጠው ክርስቲያን ኦርቶዶክሶች መስጊድ አሰርተዋል። በቅርብ ጊዜ ደግሞ ስንመጣ ቅዱስ ገብርኤል ቤተክርስቲያን ነገሌ ቦረና ውስጥ ሲሰራ ሰፊ ቁጥር ያላቸው ሀጂዎች፣ ሼኮችና የሙስሊም ማህበረሰብ አባላት ለቅዱስ ገብርኤል ቤተክርስቲያን መስሪያ ሰርተዋል። አንድ ትልቅ አባት ላሳያችሁ። ትልቅ አባት ቆሞስ አክሊለ ማርያም ኃይለ ሥላሴ የተባሉ ሰው በመስራቅ ሀረርጌ ቀርሳ ወረዳ ላንጌ ቀበሌ ውስጥ የመስጊድ አሰሪ ኮሚቴ ሰብሳቢ ሆነው በየመስጊዱ ዞሮ ገንዘብ አሰባስበው
መስጊድ አሰርቷል ልብ አርጉ ቆሞስ ናቸው ከጳጳስ በታች ያለ sultaan ነው እኚህ ሰው መስጊድ ሲያሰሩ መነሻቸው የነበረው ሙስሊሞች ሲሰግዱ ልብሳቸው የልብሳቸው ጫፍ ጭቃ ሲነካ ይመለከታሉ ሲሰግዱ ክረምት ነበርና እንዴትኛ ክርስቲያን ወንድሞቻቸው ያላል ይሄ ሆናል አሉና ቆሞስ አክሊለ ማርያም በቀጥታ ወዲያውኑ መስጊድ ማሰራት ጀመሩ አሁን እጅግ በሚያምር ሁኔታ መስጊዱ ተሰርቶ ተጠናቋል አንድ ምሳሌ ላሳያችሁ ሌላው እኛ የፍቅር ያሸንፋል ማህበር አባላት በሚስባህ ከድር ሰብሳቢነት የሚመረው የራጉኤል ቤተክርስቲያን ሙስሊሞች አጸዱ የአንዋር መስጊድን ክርስቲያኖች አጸዱ የኢድ መስገጃ ቦታን ክርስቲያኖች አጸዳን የጃን ሜዳ ጥምቀተ ባህር ታቦታቱ የሚያድሩበትን ቦታ ሙስሊሞች አጸዱ ልብ አድርጉ ሙስሊሞች ለክርስቲያን በደርግ ጊዜ ራጉኤል ቤተክርስቲያኑስ ሊገሏቸው ሲሉ ካድሬዎች ሙስሊሞቹ ግልብጥ ብለው ወጥተው እኛን ሳትገሉ ክርስቲያኖች አትገሉም ብለው አድነዋል ብዙ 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 ምሳሌዎች ማንሳት ይችላል በዚህ በኩል ታቦት ከአንድ ቦታ በካህናት ማነስ ሁለት ቄስና ሶስት ዲያቆን የሚከፍሉት አጥተው ጥቂት ሰዎች ወሎስት ታቦት ይዘው ሊሄዱ ሲሉ አትወስዱም እኛን ከፍላለን ብለው ሐጆችና ሼኮች በዚሁ በኢትዮጵያ ቴሌቪዥን በተላለፈ መልእክት ታቦቱ ባለበት ቦታ እንዲሆን ለቀሳውስትና ለዲያቆናት የሚከፍሉት የሙስሊም ማህበረሰብ አባላት ሆነው የሚኖሩበት ነው። ሙስሊም ለክርስቲያን በሰርጋን ላይ ባዘናን ላይ በቅርብ ጊዜ አይታችኋል እኔም ራሴ በተገኘሁበት ኮልፌ ሙስሊሞች መካነ መቃብር ላይ ጅቦች በታች በኩል የሙስሊሞችን መቃብር እየቆፈሩ አስከሬን አውጥተው መብላት ሲጀምሩ እኛ በህይወታችን ያለን የሙስሊም ወንድሞቻችን አስከሬን የሙስሊም እህቶቻችን አስከሬን አይበላም በማለት ሄደን እዛ ቦታ ላይ ጽዳት መፈጸማችን አይታችኋል የቱን አንስቼ የቱን ጥላለሁ በሙስሊምና በክርስቲያን ማከለ ያለውን ፍቅር ነገር ግን አሁን አዲሱ መስቀል አደባባይ በአዲስ መልክ ሲሰራ ብዙ ክርክሮች ተነስተውበት አላማው ቦታውን የበለጠ ለማስዋብ እንደሆነ ተነስቶ ከዛ በኋላ ይሄ ነገር ሲደረግ አንድ ትልቅ እውነት አለ ለምንድነው በዚህ አወዛጋቢ በሆነ አስቸጋሪ በሆነ ሁኔታ ውስጥ የመንግስት የፖለቲካ አካላት ካልጠፋ ጊዜ ካልጠፋ ወቅት በዚህ ወቅት ላይ ለመጀመሪያ ጊዜ የኢፍጣርን ፕሮግራም መስቀል አደባባይ ለማድረግ መወሰናቸው ትልቅ ስህተት ነው አጀንዳ እንዴት እንደሚነሳ የፖለቲካ አመራሩ አስቀድሞ አነፍንፎ በማሰብ መሄዳለበት ለምንድነው አጀንዳ የሚሰጠው ለምንድነው ቀዳዳም ይፈጠረው መጀመሪያ ከመንግስት አቋያ ለምን አስፈልገ ይሄን ማድረግ እዚህ ቦሌ ከኢምፔሪያል ሆቴል ፊት ለፊት እንደገና ከወረዳ 17 ጤና ጣቢያ ፊት ለፊት እጅግ ግዙፍ የሆነ ዘመናዊ የሆነ ስቴዲየም ተሰርቷል በዚህ ስቴዲየም ውስጥ አይደለም የአዲስ አበባን ሙስሊም በሙሉ መያዝ በሚችል ደረጃ ያለማጋነ እጅግ ግዙፍ ግቢ ነው ያለው የአዲስ አበባን ክርስቲያኖች መያዝ የሚያስችል ግዙፍ ግቢ ነው ያለው እዚህ ውስጥ የኢፍጣር ፕሮግራም ማከናወን ሲገባ መስቀል አደባባይ ሄዶ የኢፍጣር ፕሮግራምን ለማድረግ ማሰቡ እና ከዚህ ጋር ተያይዞ የጋራችን ስለሆነ የሚል አላስፈላጊ ስሜቶች እንዲፈጠሩ ማድረግ ትልቅ ስህተት ነው ይሄ በደንብ ሊሰመርበት ይገባል በክርስቲያኖች በኩል እንመልከት ክርስትና የሚያስተምራቸው በርካታ ነገሮች አሉ የሙስሊም ወገኖቻችን የአፍጥር ወይም ኢፍጣር ፕሮግራም ሲያከናውኑ በየቤታቸው ሄደን እናደርጋለን እና ለምሳሌ በሚስባህ ከድር የሚባለው ጓደኛዬ ቤት መሐመድ በሚባለው ጓደኛዬ ቤት በመሄድ ሲያፈጡ የራሴን ምግብ የራሴን አስተምሮ ተከትዬ ነገር ግን አብሮነቴን ለመግለጽ በኢፍጣር ወይም አፍጥር ፕሮግራማቸው ላይ ይገኛሉ ይሄ ግንኙነታችንን በከፍተኛ ደረጃ የሚያጠብቅ ነው ስለሆነም ይሄ ፕሮግራም ቢካሄድ ከበስተጀርባው ነገር ስሙን ለማስቀየር የሚደረግ እንቅስቃሴ አይኖርም እርግጠኛ ነኝ ምክንያቱም የሚያስከፍለው ዋጋ ከፍተኛ ስለሆነ ነውርም ስለሆነ አንድ ነገር ግን አስቀምጫለሁ የመስቀል አደባባይ የሚባል ስያሜ እዚህ ቦታ እንዳለ ሁሉ ለሙስሊሞች በሚፈልጉት ስም የጨረቃ አደባባይ ሊባል ይችላል የኢድ አደባባይ ሊባል ይችላል የሙስሊሞች አደባባይ ሊባል ይችላል የአደባባይ ስያሜ መስጠት የሚቻልበት ሰፊ ድላል ብዙ ቦታዎች አሉ አዲስ አበባ ውስጥ ስለዚህ ፍትህን ለማስፈን
እኩልነትን ለማስፈን አንድነትን ለማምጣት በለዘመናት የኖሩ መከባበር በነገራችን ላይ መቻቻል አይባልም መከባበር ነው የምትሉ ቃላት አሳማሪዎች አላችሁ መቻቻል ጭምር ነው ደግሜ ነግሬያችኋለሁ ከሌሊቱ 11 ሰዓት ላይ የሙስሊም አዛን ሲሰማ ከንቅልፌ ስነቃ ቺየው ነው አክብሬው ብቻ አይደለም የኦርቶዶክስ ቤተክርስቲያን ደወል ሙስሊሙን ሌሊት ላይ ሲቀሰቅሰው ችሎት አግሶ ነው አክብሮ ብቻ አይደለም መከባበር ብቻ አይደለም መቻቻልም አለበት አሁንም እዚህ ላይ ትልቁ መንጸባረቅ ያለበት ነገር መቻቻል ነው እንደውም ጣላቶቻችንን ለማሳፈር ጣላቶቻችንን እያንዳንዳችን ክርስቲያኖች ብቻል ከሙስሊሞች ጎንነን ብለን በማከላችን ሊገቡ የሚገቡ የሚፈልጉትን አጋንንቶች መስበር መቻል አለብን ብዙ አሉ ሊያጣሉን የሚፈልጉ ብዙ አሉ አጀንዳ የተሸከሙ በመንግስት መዋቅር ውስጥም የተሰገሰጉ አጉል አማካሪዎች ያልበሰሉ አማካሪዎች እንጭጭ ጮርቃ ባዶ የሆኑ አማካሪዎች ወደ መንግስት የተጠጉ መስለው እንደ ኮብራ ከውስጥ ሆኖ መርዛቸውን የሚረጩ አደገኛ አማካሪዎች አሉ። እንዴት እንኳን በመንግስት አመራር ደረጃ ያለ ቀርቶ ሌላውም 10 ጊዜ ሳይለካ አንድ ጊዜ ይቆረጥ። አሁን እነኩሜ ኩማ በሚል ስም መተው እዚህ ጋር ማያቀረሹ በሙስሊም ስም በክርስቲያን ስም በዚህ አጋጣሚ ልንገራችሁ ዋነኞቹ በኢትዮጵያ ውስጥ ሌሎችም የሉም ማለት አይደለም 95% ነቀርሳዎች ግን ዲጂታል ወያኔ በሚል ስም የተደራጁ እጅግ በጣም እርጉሞች ተመልከቱ በምንም ተአምር በአንድ ቀን ሙስሊምና ክርስቲያን ማከል ግጭት የተነሳ ሲመስላቸው ወዲያው ነው 50-50 ይከፈሉና የሙስሊም ፕሮፋይል የክርስቲያን ፕሮፋይል አድርገው ተቆርቋሪ መስለው ማናከስ ይጀምራሉ አንድ ጽንፈኛ ካለ ተመቻቸው እሱን ተከትሎ ይገቡና እነዚህ ቢጫውባዎች በአንድ ጊዜ ፕሮፋይላቸውን ይቀይራሉ በቅርብ ጊዜ አብራዳሙ ሲሞቱ ወዲያው ነው ዲጂታል ወያኔ አባላት የኮሚሽነር አብራዳሙን ምስል ነበር ያጥለቀለቁት እነዚህ ተውሳኮች እንዲጫውቱብን ልንፈቅድላቸው አይገባም ለምሳሌ እኔ ከኔ ተማሩ ታየን አንገት ለማስደፋት ያለጠፉት ሲያሜ ያላመጡት ተራ አሉባልታ ያልፈነቀሉት ድንጋይ ያልባጠጡት ተራራ አልነበረም ነገር ግን በነኩኝ ቁጥር የበለጠ እየጠበኩ መምጣቴ የተከታዮችን ቁጥር እየጨመረ የላይክ ቁጥር ምናልባትም ቁም ነገር ከሆነ አንደኛ ነኝ ብል ማጋነን አይደለም ከፍተኛ የሆነ የላይክ ቁጥር እንዲጨምር ያደረጉ ነው የመጡት ለምን እነዚህን ሰዎች በራሳቸው መንገድ አፈር ማስበላት ስለሚገባ አሁን እዚህ ጋር መተው ሲያቀርፉት መለከታላችሁ ምን አላችሁ ወያኔ ኢትዮጵያ ላይ ለ30 አመታት እስካሁን ያቀረሸ እንደሆነ ሁሉ ባስተያየት ቢያቀረሽ ምንም ሊሰማችሁ አይገባም ምክንያቱም ከነሱ የሚወጣው ቅርሻት ትፋት ማስመለስ መከፋፈል መግደል ማረድ መጥፎነት ግብረ ሶዶማይነት ጥፍር መንቀል ኮዳ ብልት ላይ ማንጠልጠል የሰውን ዘቅዝቆ መግደል ዘቅዝቆ መግረፍ ከተሞችን ማቃጠል ማይካድራ ላይ መጨፍጨፍ ሁመራ ላይ ጅምላ መቃብር ማድረግ መከላከያን በተኛበት መውጋት በላዩ ላይ በሲኖትራክ ጨፍልቆ መሄድ የሴት መከላከያ አባላትን ጡት መቁረጥ ወያኔ በአጠቃላይ በኢትዮጵያ ውስጥ ያልሰራው ግፍ ያልፈጸመው በደል የለም አሁን ነው አሸባሪ ተብሎ ተፈርጇል ዘገያለልም ሁሉም ቀንቀናል በቀኑ መሰረት ሆኗል ስለዚህ መጀመሪያ አሁንም በደንብ መጠንቀቅ ያለባችሁ በጣም መጠንቀቅ ያለባችሁ ምንድነው ከብልግና ውጪ ወያኔዎች ምንም ነገር የላችሁ ምንም ለኢትዮጵያ ያበረከቱት እድሜ ዘመናቸውን ነቀርሳ ናቸው መንግስቱ ኃይለ ማርያም ትክክል ነቀርሳ ናቸው ካነሳሳቸው ጀምሮ እጅግ በጣም ለኢትዮጵያ የጀርባ ቅማል የጀርባ እከክ በጣም አደገኛ የጭቃ ውስጥ ሾክ በጣም እርግሞች ስለሆኑ በደንብ ሊነገራቸው ይገባል እንዳትሸወዱላቸው አደራ ክርስቲያንና ሙስሊም ወንድሞች ቅድም የነገርኳችሁ ነገር አለ አሁንም እናክሽፍባችሁ ሁኔታው ካለ የሚመቻች ከሆነ የመስቀል አደባባይ የመጀመሪያው የመስቀል በዓል ቢከበርበትና ከዛ በኋላ የኢሬቻ በዓል ከዛ በኋላ ኢዳል ፍጥር በዓል ከዛ በኋላ የተለያዩ ፍጻሜዎች ቢከበሩ ምንም አይነት አጥያት የለውም ኮንሰርት እኮ ይከበርበታል ቦታው ላይ ጭፈራን የሚፈቅድ መጻፍ ካለ አሳዩ መጻፍ ቅዱስ ካለ
ጭፍራ ፈቅደን የሙስሊም ወገኖቻችን አፍጥር እንዳደርጉ ከበስተጀርባ ያለ ሴራ ምናምን ካለ እስከ መጨረሻው ድረስ እንታገለዋለን። ምንም የሚያስቸግረን ነገር የለም። እስከ ፍጻሜው ድረስ ሴራውን ማስተንፈስ የሚችልበት ነገር አለ። አሁን ያለው ግን የአፍጥር ፕሮግራም። ስለዚህ በዚህ ፕሮግራም ላይ በጋራ የምንሳተፍበትን እድል የበለጠ አመቻችተን ጠላት ቀንዱ መሰበር አለበት፣ አከርካሪው መሰበር አለበት፣ በመሐከላችን መግባት የለበትም። ነገር ግን ክርስቲያንና ሙስሊሞችን ለማጋጨት በመሐከል የሚገቡ በምንም ተአምር ቦታ እንስጣቸው። ይህም በደንብ ውሰዱ። ለዘመናት ሙስሊምና ክርስቲያን እውነቱን ለመናገር እስከ ጋብቻ ድረስ ሄደናል። በሃይማኖት ትክክል ነው ትክክል አይደለም ሌላ ፈርጅ ነው ያለው። መሬት ላይ ያለው እውነታ ግን ክርስቲያኖችና ሙስሊሞች እኔ ሙስሊሞች ሄደው ጸሎት ሲያደርጉ ወደ አላህ እንደሚሰማቸው፣ ዱዓ ሲያደርጉ ለአገሬ ሰላምን እንደሚያመጡ፣ ጸሎታቸው መሬት ላይ ጠብ እንደማይል ልክ እንደኔ ጸሎት ሁሉ ይቀበላል። ያለ አምላክ ፈቃድ ካቶሊክ በሚሊዮኖች አይኖር፣ ከቢሊዮን በላይ አይኖርም ነበር። ከቢሊዮን በላይ የካቶሊክ ተከታይ አለ፣ ከቢሊዮን በላይ ሙስሊም አለ። ያለ አምላክ ፈቃድ ያልሆነም እሱ ቁልፉን አምላክ ለማናችንም አልሰጠም። እያንዳንዳችን የራሳችንን እምነት በከፍተኛ ደረጃ እናከብራለን። አንዳንዶቻችሁ ክር ለምን አታረግም ትላላችሁ። እሺ ጊዜ አትጩሁ። የራሴ ፕሪንሲፕል አለኝ፣ ይሄው ክር አድርጌያለሁ፣ ያለ ክር አልንቀሳቀስም። ነገር ግን እኔ ፊት ለፊት ብዙ ተከታዮች ባሉበት ቦታ ላይ ፊት ለፊት አውጥቼ ማሳየት ያለብኝ አይመስለኝም። ይሄን ደጋግሜ ነው የምነግራችሁ። የሚሳደቡም አሉ። አሁን ለምሳሌ አንዱ ችጋራም ይላል። እውነት ለመናገር ጥሩ አይደለም እንጂ ችጋራም ማን ነው? በሸበጥና በቁምጣ የገባ ቅማሉን እያከከ የገባ ቤተ መንግስት ላይ ቅማል የሰቀለ ካልሲ የሰቀለ በሸበጥና በጥብቆ የገባ አጥንቱ እንደዚህ የተጣበቀ ኤችአይቪ ድሮ አስመስሎ ወያኔ አስመስሎ ይገላል እንል የነበራችሁ ሰዎች ዛሬ መታችሁ ኢትዮጵያን ዘርፋችሁ፣ በህንፃ ላይ ህንፃ ቆልላችሁ፣ በመኪና ላይ መኪና አድርጋችሁ ልጆቻችሁን ውጭ ስታስተምሩ እማናውቃችሁ መሰላችሁ? ጅብ የማያውቁበት ሀገር ሄዶ ነው ቁርበት አንጥፉል የሚለው። ችጋራምማ እናንተ፣ ቆማጣማ እናንተ። በምንም ተአምር በዚህ ልታሙን የምትችሉበት ጠብታ ነገር ላም እንኳን አናሳልባችሁም ነበር። ወያኔዎች ላም ለማለት እንጠየፋችሁ ነበር። ዛሬ አወደዳችሁና ዛሬ ወደላችሁና ሰው መሳደብ ጀመራችሁ። ምንም ፕሪቬል አታደርግም። ምንም ችጋር ነው ፕሪቬል የምታደርገው። ስለዚህ ይውላችሁ፣ ሰዎች ሲያከብሯችሁ አክብሯቸው። የኔ መርህ አለ፣ treat people as they treat you። በክብር ለሚቀርቡኝ ሰዎች እስከ መጨረሻው ጥግ አከብራቸዋለሁ። ውርደት ለሚፈልጉ ሰዎች ግን ቋንቋ መግባቢያ ነው አይደለ? ከወያላ ጋር የምትግባባ በወያላ ቋንቋ ነው። ማስተማር እንዳለ ሆኖ ግን እድሜ ልካቸውን የማይማሩ እድሜ ልካቸውን የማይመለሱ ሰይጣን የሚቀናባቸው ክፎች ሲኖሩ በሚገባ ማስተንፈስ ያስፈልጋል። በነገራችን ላይ እኔ ብቻዬን ሜካናይዝድ ክፍለ ጦሮች ብቻዬን ለወያኔና ለኦነግ በተለይ ለወያኔ ሜካናይዝድ ክፍለ ጦሮች በጣም በርካታ የሆነ ታንከኛ፣ በጣም በርካታ የሆነ እግረኛ፣ እጅግ ዘመናዊ የሆነ አየር ኃይል፣ በጣም የተደራጀ አየር ወለድ ጦር ነኝ። ለዚህ ነው ብቻዬን ሆኜ ያንቀጠቀጥኳቸው። ከፍ እንዳልኩ የምታውቁት ስሬ መጥተው ይርመጠመጣሉ። ማን እዚህ ስር ነው አላቸው። የሚርመጠመጡት ስለሚፈሩኝ ነው። አንዳንዱ ባዶ ሆነ። ባዶ ከሆንኩ ምን ልታደርግ መጣ? ባዶ ከሆንክ ይህን ሁሉ ሰው ለምን ይከተለኛል? ተመልከቱ ምን ያህል የደረቀ ጭንቅላት አላቢ ዶክተር አብይ እውነቱን ነው፣ የደረቀ ጭንቅላት ነው ያላቸው። አንዳንዴ እኮ ይናገራል፣ ያስገባል እኮ በጣም ነው ደስ የሚል። የቀን ጅቦች አላቸው። የቀን ጅብ አይታችኋል? እዚህ ኮልፌ ስናጸዳ መጥቶ ነበር። ሰው ለፊት ለፊት ነበር እየዘለለ የመጣው። አንዱ መሀል አናቱን ብሎ ጣለው እንጂ የቀን ጅብ ለካ ፊት ለፊት ሰው ላይ ነው የሚመጣ። ሰው ከመንከስ ወደ ኋላ የቀን ጅብ በጣም አደገኛ እና እነዚህን የቀን ጅቦች እንተዋቸውና እኛ ግን ኢትዮጵያውያን የኢትዮጵያዊ ስነ ልቡና ያለን እንፋቀር፣ እንዋደድ፣ አንድንሁን፣ እንክበር። እኔ በጣም ደስ የምትሉ በምን እንደሆነ ታውቃላችሁ? ኢትዮጵያን ወገኖች ይቺን ሀገር ለማፍረስ ያልታቀደ እቅድ የለም። ግብፅ መዓት ገንዘብ አፍስሳለች፣ ግን አይታችኋል? ኢትዮጵያን ሊያዋርዱ ያሰቡ ሰዎች ዛሬ የት ናቸው? እባካችሁ ልጠይቃችሁ፣ እንደ ትንሽ ታገሱኝ። አባይ ፀሐዬ እንዴት አለፈ? አስመላሽ ወልደ ስላሴ እንዴት አለፈ? ስዩም መስፍን እንዴት አለፈ? ጭንቅላታቸውን ጃርት የበላው ዱባ አስመስሏቸው ተዋርደው ሲርመጠመጡ ገደል ውስጥ
አንዷ የሄደች ሰማይ ግንባራቸውን እስኪ ይገጨው ሲፈረጥጡ ገደል ገብተው ይሞቱ። በኢትዮጵያ ታሪክ ውስጥ እንዲህ አይነት አዋራጅ ነገር ታይቶ አይታወቅም። እንዴት ሰው ሰማይ ግንባሩን እስከሚገጨው ይፈረጥጣል? 46 ዓመት ፎክሩ። በ16 ቀን ገደል ገቡ። እና በጣም የሚገርም ነው። ያጼዎቹ ለተመልከቱ ይሄን የደረቀ ጭንቅላት የሚባለው እኮ ፊውዳላዊ ስርዓት አጼዎች ነበሩ። ይኸውልህ ራሻ ውስጥ ሮማኖቭ የሚባል ስርወ መንግስት ነበር። ጀርመን ሆሄንዞለርን የሚባል ስርወ መንግስት ነበር። ኦስትሪያ ሃንጋሪ ሃብስበርግ የሚባል ስርወ መንግስት ነበር። እዚህ ኢትዮጵያ ውስጥ የሙስሊም ሱልጣኔቶች የሸዋ ሱልጣኔት ነበር፣ የኢፋት ሱልጣኔት ነበር፣ አርባባኒ ነበር፣ ዳውሮ ነበር፣ ባሊ ነበር። ማአት ሱልጣኔቶች ነበሩ፣ ዛሬ የሉ። ስለዚህ የሱልጣኔቶች ስርዓት አይመለስም፣ የአጼዎች ስርዓት አይመለስም፣ የደርግ ስርዓት አይመለስም። እነዚህ ግን ድንዙዛን ተመልከቱ ምን ያህል በቆሙበት ተቸክለው ድሮ ድሮ የነገሯቸውን የአብዮታዊ ዲሞክራሲ መርህ ይዘው የአጼዎቹ ስርዓት ይሉሃል። እንዴት ነው አጼ ተመልሶ ንጉሳውያን ኢትዮጵያ ውስጥ ተመልሰው መሬት ባላባቶች ይዘው እነ ደጃዝማች፣ እነ ግራዝማች፣ እነ ቀኛዝማች፣ እነ ፊት አውራሪ፣ እነ በላምበራስ፣ እነ ባሻ፣ እነ ፈረሰኛ፣ እነ ነጭ ለባሽ፣ እነዚህ ኖረው እነ ጭቃሹ፣ እነ ተጠሪ፣ እነ ምስለኔ ኖረው ጭሰኛ ኖሮ ተመልሶ የአጼዎች ስርዓት አይመጣም። ግን አንድ ጊዜ የአጼዎች ስርዓት አሏቸው። በቃ ንጉስ ዘውዲቱ ሳይሞቱ የደነቆረ ሰው ንግስት ዘውዲቱ ይሙቱ እያለ ይምላል ይባላል። እና እነዚህ በጣም በሚገርምና በሚደንቅ ሁኔታ እድሜ ልካቸውን የደነዘዙ ናቸው። የደነዘዙ በቃ የሚችሉት ምንድን ነው? ስድብ። አይቷቸው ከሆነ ደንቆሮ መሆናቸውን፣ ባዶ መሆናቸውን፣ ወናፍ መሆናቸውን የምታዩት እዚህ ጋር ነው። እና አንዳንዴ የሚያነሷቸውን ሀሳቦችን እየመታችሁ የሚከተሏቸው አሉ። እና የውላት ሰምራዊት ከብሮን አግሊ ብላ ጽፋለች። እና አግሊ ብላ የጻፈችው ኤጂኤልዋይ ነው። አግሊ እንግዲህ ዩጂኤልዋይ ነው። ከሶስተኛ ላይ ሮጣ ነው ትምህርት ያቆመችው። ከሶስተኛ ላይ ክፍል አግሊ ብላ ለመጻፍ ኤጂኤልዋይ ጉድ። እዚህ ጋር ታዩታላችሁ። አሁን ተመልከቱ። እነዚህ ናቸው እንግዲህ ስፔሊንግ አስተካክለው። አሁን አግሊ የሚለው ስፔሊንግ ሁለተኛ ለክፍል ነው የሚያልቀው። በጣም የደከመ ተማሪ ካለ ሶስተኛ ላይ ነው። ይኸው እዚህ ድረስ እንትን ብላ አግሊ ብላ ኤጂኤልዋይ። አይ ኮብልስቶን፣ አይ ኮብልስቶን። እና እነዚህን በደንብ እየነገሩ መሄድ እንዴት ደስ ይላል መሰላችሁ? በእውነት የኢትዮጵያን ቤተ መንግስት ያዋረዱ እነሱ፣ የኢትዮጵያን ታሪክ ያዋረዱ እነሱ፣ እንደገና ደግሞ የመከላከያን ዩኒፎርም የመጨረሻ ያዋረዱ እነሱ። ለምንም የማይሆኑ እኮ ናቸው። ለምንም ቆረቆራን ብላቸው ትላለች ሀገሬ ሰላምሽ ይብዛ በሚል እውነትም ጸጋ ደግሞ ትሳደባለች። እና በራሳቸው ነው የሚሳደቡት። ገደል ገቡ። እና ቆይ ሳልጨርስላችሁ ይሄ አቦይ ስብሐት ነጋ የሚባለው አያችሁት አይደል? እንደው ይሄ እንደዚህ ገብቶ ልጁን አስገድሎ እንዲህ ብሎ እጁን ሰጠ። እንዳትገሉኝ አንዱ ሲነግረኝ እዛ የነበረ መከላከያ እንዳትገሉኝ አና አብዚ ዛሃሎ ነው ምናምን እዚህ ነው ያለሁት ብሎ እጁን እንደዚህ አንከርፎ ይህን የሚያክል ግብዳ ሰውዬ ከጉድጓድ ውስጥ እየተጎተቱ ረበለው። ይሄ አህያ ምናምን ነው ጉድጓድ ውስጥ ገብቶ እንደዚህ ተጎትቶ የሚወጣው። ከሩ ጉድጓድ ውስጥ ሰርጥ ውስጥ ሄዶ ሰው በዚህ እድሜ ይገባል? እንደ አይሞትም በጀግንነት? ዋይ አናም ደብርሃን፣ እዋይ አናም ደብርሃን። አብዚ ዝነበረ ቅጣ ምን ወሰድ በኋላ እና ግርም ይለኛል እነዚህ ሰዎች ነገር። እና የምወዳችሁ ወገኖች ኢትዮጵያውያን ሁሉ አንዳንድ ጊዜ ይብላችሁ ፈን መፍጠርም ጥሩ ነው በእነዚህ ሰዎች ላይ። ለምን አንዳንዴ ከነዚህ አወዳደቅ ከነዚህ ውርደት የቆሙትም እንዲማሩ ነው። አሁን የቆሙትም አንዳንዶች እኮ ቀና እያሉ ናቸው። ልክ የነዛን ሲስተም አስፍተው የጀመሩት ነው። አረ ቆም በሉ ቆም በሉ። ይኸውላችሁ እዚህ ቁጭ ብሎ እየሰማኝ የሚሰማ የለም ይላል አንድ ወያኔ። እንደ አንተም እኮ እየሰማ እየተቃጠልክ ነው፣ ንፍር እያልክ ነው። ይህ ሁሉ ሰው አታየውም? እንደ 1200 በላይ ሰው ላይቭ ቀጥታ እየተከታተለ ነው። የሚሰማ የለም ታ ይኸውልህ፣ 1200 ሰው ላይቭ ተመልከተው። እና በደንብ አስተምርልን ታዬ ይላል መምህር ታዬ ጀግና ኢትዮጵያ ይቀጥልበት ይላል ማስቱ ሰላም ምናምን ነገር የምወድህ ዊ መምህር ምናምን ነገር በጣም ደስ የሚል ነው ልዑል ምናምን ይላልና ላፍ አውት ላውድ በጣም። ስለዚህ አሁን ወደ ማጠቃለያችን ስንሄድ አንደኛው ሙስሊምና ክርስቲያን ኢትዮጵያ ውስጥ እስልምናም ክርስትናም በሰላም የተሰበኩ ናቸው። አንድ ሁለተኛ በረጅም ዘመን ታሪካቸው ውስጥ ያላቸው ታሪክ የፍቅር ነው። አንድ ወይም ሁለት የግጭት ቦታ አንስቶ የሚራኮት ካለ የዓለምን ታሪክ የማያውቅ ነው። በዓለም ውስጥ እኮ ሙስሊምና ክርስቲያን የተለያዩ ቦታዎች ላይ ተዋግቷል። ሙስሊም ከሙስሊም ጋር፣ ክርስቲያን ከክርስቲያን ጋር ተጨራርሷል። ይህን የዓለም ታሪክ ያሳየናል። ኢትዮጵያ ስንመጣ ግን የተባረኩ አባቶችና እናቶች ስለነበሩ
በመንግስታት ላይ ያደረዳ የትኛው ማይነት ይሁን ነገር ግን ክርስቲያኖችና ሙስሊሞች እንዴት ተቃቅፈው አንድ ጉርጓድ ውስጥ ወድቀው ያገራችንን ዳር ድንበር አብረው ነው ያስከበሩት። ለምሳሌ እስቲ ሙስሊም ኢትዮጵያውያን አረብኛ ተናጋሪ ኢትዮጵያውያንን ደግመን እናንሳ። ተመልከቱ የኢትዮጵያዊነት እኮ ፍቅር ትልቅ መሆኑን የምታውቁት በአረብኛ ቋንቋ ከዓለም ትልቅ ልሳኖች መካከል አንዱ ሆኖ በአረብኛ በዓለም አቀፍ ደረጃ ሳይከፈላቸው በራሳቸው ሞባይል በራሳቸው ተነሳሽነት በራሳቸው ሰዓት የሙስሊሙ አረብ የኢትዮጵያን እውነት እንዲረዳ የሚታገሉ አርበኛ ሙስሊሞች የነ ዑመር ሰመተር ልጆች የነ ሰይድ መሐመድ አብዱላህ ሐሰን ልጆች የነ ሙስጠፌ ዑመር ልጆች የነ ሙክታር ዑስማን አደም ወንድሞች የነ ኡስታዝ ያሲን ኑር ወንድሞች የነ ኡስታዝ አቡበከር ወንድሞች የነ ሚስባህ ከድር ወንድሞች የነ ሙሳ አደም ይሄ 8 ቋንቋ የሚችለው አፋር የጠቅላላ ፓርቲዎች ሊቀመንበር ሆኖ አፋራዊ የነሱ ልጆች የሱልጣን አንፍሬ አልሚራ የሱልጣን አሊሚራ ልጆች የነ አብዶ ያህያ ልጆች የነ ዶክተር ኮንቴ ሙሳ ልጆች ስንቱን አንስተን የነ አወድ መሐመድ ልጆች ስንቱን አንስተን እንጨርሰዋለን። ስንዘረዝር ብናደር አንጨርሰው። እነዚህ ሙስሊሞች እጅ ለእጅ ተያዘና ላያችሁን ፎቶግራፋችን እንዴት ተቃቅፈን እኚህ ደግሞ ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ መሰለኝ ስማቸው ተቀዳሚ ሙፍቲ እሳቸው ሲያስተምሩ የራሳችን አይመስሉንም? አሁን ኢትዮጵያ ውስጥ እስልምናን ተጠላላችሁ ክርስትናን ተጠላላችሁ የሚሉ ዲስኩሮች ሰማላችሁ። እስልምና ብንጠላ ኖሮ ሙስጠፌ መሐመድ ዑመር እንዲህ የተወደደውና እያንዳንዱ ሰው እንደንቁላል የሚንከባከበው ፈጣሪ እድሜን ያርዝምልን የሚለው ሙስሊም መሆኑን ሶማሊ መሆኑን አጥቶ አይደለም። ሶማሌ እንዳትሉ ሶማሊ ነው የሚባለው። ሶማሊ እንማማር በነገራችን ላይ ሶማሊ እንጂ ሶማሊያ አይባልም ሶማሊያም አይባልም ሶማሊ ነው። እኚህን ሰው ይወደድናቸው እዚህ ጋር ያሉትን በጣም ኦባንግ ሜቶ የተወደደው በቀለሙ ነው በአፍሪካዊ ጥቁረቱና ውበቱ ነው አይደለም በአስተሳሰቡ ነው የተወደደው። ቅድም የጠራኋቸው በሙሉ የተወደዱት በአስተሳሰባቸው ነው። የተሻለ አስተሳሰብ ካለ ዓለም ሁሉ ዳንተ ሆታ ተመጣለች። ክርስቲያኖችም ጋር የምንዘረዝራቸው ስለ ፍቅር የሚኖሩ በጣም በርካታ አሉ። ብዙ ጊዜ የራሴን መናገር አልፈልግም ስለ ተዋህዶ ከመወራ ይልቅ ስለ እስልምና ባወራ ይሻለኛል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብናትና ተዋት እኔ ከቃላት ሁሉ ይልቅብኛል ከእምነቴ ጋር ስለሚሄድ ነው መሰለኝ። ጥንብናትና ዘረኝነት ተዋት ወያኔ ዘረኛና ጥንብ ነው ስለዚህ ተውት። ኦነግ ዘረኛና ጥንብ ነው ስለዚህ ተውት። በኢትዮጵያዊነት በአንድነት በሰውነት ከመያምኑ ጋር ግን ተሰለፉ። በክርስትና መደጋገም አለበት። እግዚአብሔር 6 ነገሮችን ይጠላል 7ኛውንም ነፍሱ አጥብቃ ተጸየፈዋለች። በወንድማማች ማከል ጠብን የሚዘራ እነዚህ ወያኔ አጋንንቶች እየሞቱ ያሉት ለምን እንደሆነ ታቃላችሁ? እየተዋረዱ አሁንም ውጊያውን ለምን እንዳላቆሙ ታቃላችሁ? በጋንታ ሆነ የሚዋጉበት ምክንያት ያላወራረዱት ሂሳብ ስላለ ነው። ያፈሰሱት ደም ስለሚያሳዳቸው ነው። ሰይፍ የሚያነሱ በሰይፍ ይወድቃሉ። ደም የሚያፈሱ ደማቸው ይፈሳልና በየቦታው በመስዋዕትነት ሳይሆን በርካሽነት ደማቸው ይፈስ ዘንድ ነው ውጊያው የቀጠለው የተራዘመው። ህግ የማስከበር ዘመቻ የተራዘመው በዚህ ምክንያት ነው። እኔ ይሄ ነው የሚታየኝ። ተዋርደው ማለቅ ስላለባቸው ተዋርደው ማብቃት ስላለባቸው እኛ ኢትዮጵያውያን ግን ለዘመናት ያለንን አንድነት አጽንተን እንቀጥላለን። ጥቂት እዚህ እኔ ጋር የተሰጡ አስተያየቶችን ታያላችሁ። ብዙ ሰው መልካም አስተያየት ነው የሚሰጠው። እነሱ ግን በጣም ክፉ ስለሆኑ አንዱ 10 15 አስተያየት ይሰጣል። አንዱ ነው እኮ አንዱ እየደጋገመ የሰውን አቴንሽን መውሰድ ነው። ልክ የአጋንን ትልቁ ስራ አቴንሽን ዳይቨርት ማድረግ ነው። የወያኔዎችም ትልቁ ስራ አቴንሽን ዳይቨርት ማድረግ። ለምንድን ነው ወያኔ የምትለው ካላችሁ ወያኔ ነው ይሄንን ሁሉ የፈጠረው። የኦነግ ፈጣሪ እሱ። ኦሮሚያ ብልጽግና ውስጥ ያለ ጽንፈኛ ፈጣሪ እሱ። ቤንሻንጉል ብልጽግና ውስጥ ያለ ጽንፈኛ ፈጣሪ እሱ። በተቃዋሚ የተሰለፉ ጽንፈኞችን ፈጣሪ እሱ። የሁሉም አባት እሱ። የሁሉም ገንዘብ አከፋፋይ እሱ ነው። ኢትዮጵያ ተውደን ብሎ በአደባባይ የወጣ ወያኔ ነው። ከሱዳን ጋር እንሰለፋለን ኢትዮጵያ ተፈራርሰ ያለ ወያኔ ነው።
ኢትዮጵያ የምትባል ሀገር ጋለሞታ ናት ያለ የወያኔ ቄስ ነው። ንገረን ካላችሁ እስቲ ሌላውን የኦሮሞ የአማራ የጉራጌ የሲዳማ የተለያየ ቄስ አምጡና ኢትዮጵያ ተፈስ ተፈራርስ ያላሳዩ ኡስታዝ አሳዩኝ ኢትዮጵያ ትውደም ያለ ከወያኔ በስተቀር ሀገራችን አይደለችም ትፍረስ ብሎ ባለም አደባባይ ያወረደ አሳዩኝ። ኦነግ እንኳን ጥፋት ድብልቅልቅ ያሉ ጥፋቶች ያጠፋል ያው ያባቱን የግብር አባቱን የወያኔ ነገር ይዞ። ነገር ግን በዚህ ደረጃ ኢትዮጵያን ለማፈራረስ ከሜዳ አንጻር አይገናኝም ከነሱ ጋር። ትልቅ ዞንን ከትንሽ አይት ጋር ማወዳደር ነው። ሁለቱም አደገኛ ናቸው። ስለዚህ ወያኔ አፈር ይብላ። እግዚአብሔር እንዳወረደው በአሸባሪነት በዚሁ 27 ዓመት ተመልከቱ 27 ዓመት በነገሰበት ትልቅ ያለኔ ምድር ላይ ሰው የለም ባለበት ቦታ ላይ እንዲህ ተዋርዶ አንድ ድምጻት አቀቦ ብቻ ሲደረግ በከፍተኛ የፓርላማ የህዝብ ተወካዮች ምክር ቤት አባላት ድምጽ ተንኳክቶና ተንኮታክቶ ይወደቀውና ታሪኩ ይጠፋው። በየሰፈሩ ወያኔ ሰናይ ትግራይ አላልኩ በጣም ወዳጆቹ ትግራይ ልጆች ይሄው ዛሬም አብረው ነበሩ። በፍጹም የትግራይ ህዝብ ክቡር ህዝብ ነው። ነገር ግን ወያኔ ሰናይ እንዴት አክንትፍ ብለን ምን ተፋው ትላንት እንዲ እንዳልዘለሉ ልክ እንደ ጎልድበርግ አይነት አካሄድ ከተማ ውስጥ እንዲ እንዳላደረጋቸው የሚሰራቸው እንዳላሳጣቸው ከብሮ እንዳልደለቁ ዛሬ ውሃ ውስጥ የገባቸው አይመስለው ፊሊት የተነፋበት በረሮ መስለው እንዲቀመጡ ያደረገ የሰራዊት አምላክ የኢትዮጵያ አምላክ የንጹሃን አምላክ የተገደሉ የብዙሃን አምላክ እግዚአብሔር ይክበር ይመስገን። በጥሞና ስላዳመጣችሁኝ እጅግ አብዝቼ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። አባካችሁ አሁንም አብሮ በማፍጠር ብዙ ክርስቲያኖች እንደው ምግብም ጭምር ሄዳችሁ አብራችሁ በመመገብ በዚህ ላይ ፍቅራችንን በከፍተኛ ደረጃ ማሳየት አለብን የተሰራው ስራ ግን በፍጹም ትክክል አይደለም የተወሰነው ፖለቲካዊ ውሳኔ በጣም የተሳሳተ ውሳኔ ነው። ይሄን በደንብ አስምሬ ነው የምጨርሰው። እጅግ የተሳሳተ ውሳኔ በነገራችን ላይ ብስል ሰው ይላችሁ ምክንያቱም ወያኔ ተሰበስበ የነበረው አመለካከታችን እስከተቀበለ ድረስ ማየምም ቢሆን ግዴለንም ብሎ ዩኒቨርሲቲ ተመረቀ ማየም ጭምር ያሳሰብ ማየም ጭምር ነው የተሰበሰበው። ያ ባይሆን ኖሮ በዚህ ወቅት ይህን ትኩስ አጀንዳ አንስቶ ህዝብን ለማባላትና ለማናከስ ባልተነሳን ነበር። ዝም ብሎ ስሜት የሚነዳቸው ካፍ እስከ አፍንጫ የሚያስቡ ሰፋ አድርገው በተለያዩ አቅጣጫዎች ይሄ ነገር ምን ሊያስከትል ይችላል ብሎ የሚያስቡ ለዚህ ነው አባቶቻችን 10 ጊዜ ለክተ አንዴ ቁረጥ ከቆረጥክ በኋላ አይስተካከልም። የመንግስት አመራር ማለት እኮ ህዝብን የሚመራ ለህዝብ ስነ ልቡና የሚመጥን ከህዝብ ጋር አብሮ የሚሄድ የሀገሪቱን ፖለቲካዊ ባህላዊ የእምነት ዳራዎች የሚያ አንዱን ለማስደሰት ሌላውን የማይገፋና የማያስከፋ ሙስሊሞች በነበረበት ቦታ ስቴዲየም ቢያፈጥሩ ምንም የሚከፉበት ነገር የለም። ዝናብ እንኳን ቢመጣ ከክብር ትሪቢዩን ጀምሮ ድንኳን ተክሎ ደስ የሚል ስነ ስርዓት ማከናወን ይቻል ነበር። ከዛ የመስቀል በዓል ከተከበረ በኋላ መጀመሪያ ምን ችግር አለ? በቃ የመስቀል ቦታ ነው እሱ ቦታ። አሁን አንዳንዶች አሉ በበሉበት የሚጮሁ ትክክል አይደለም ይሄ ለክርስቲያኑ አትኑር ለሊና ብቻ አትኑር። እውነቴ ነው ለምናልፍበት ዓለም ለሊና ኑር። በክብር ተከብረ ትኖራል። በትውልድ ውስጥ ቆይተት ይላል። አሁን ብዙዎች ለማታለል ሞክረው ነበር አልቻሉ። እኛ ደግሞ ማስተኛን ኢትዮጵያዊነት ነው የበላይ ዘለቀ መንፈስ የዘርአይ ድረስ መንፈስ የገረሱ ዱኪ በቀለውያ አሞራውብነ አብዲስ አጋ ሽዋነሽ አበራ ሽዋር ግርግርሊ ጃገማ ኬሎ ፍቅረ ማርያም ይናዱ አበራ ካሳ አስፋው ሰንካሳ አብቹ በጣም በርካታ የሆኑ አርበኞች የነሱ መንፈስ አስተኛም። ብዙ ሰዎች እኮ በዛን ጊዜ አርፎ ለምን አይቀመጥም ብለዋቸዋል እኮ እነዚህ ሰዎች። ልክ ዛሬኛ አርፈ ለምን አትቀመጥም ይሉኛል ቤተሰቦቼ በሙሉ። የውቴ መታ ነበር ወንድሜ መጥቶ ነበር አርፈ ብትቀመጥስ ከቤተሰቦቼ ጀምሮ አርፈ ተቀመጥ ነው። በላይ ዘለቀ አርፎ መቀመጥ ይችል ነበር። አቡነ ጴጥሮስ አርፎ መቀመጥ ይችሉ ነበር። ባልቻ ሳፎ ባልቻ ባነፍሶ አድዋ ላይ ተዋክተው ድጋሚ ከ40 ዓመት በኋላ እዚህ አዲስ አበባ ሲሞቱ በዛ አድሚያቸው እኮ ቆርቦ አርፎ መቀመጥ ይችሉ። ግን ለሀገር መሞት ከቁርባን በላይ ነው ከክብር በላይ ነው። ትውልድን ይመለከቱ ነበር። ነገ የምትመጣውን ኢትዮጵያ አዩ ነበር። አንዳንድ ሰዎች ሲያልፉ ምን ነው ይሄንን ባዩ ኖሮ ትላላችሁ። ግን አስቀድመው አይተዋል። አስቀድመው እናንተን ሲሰሩ እኔን ሲሰሩ ቤተሰቦቼ የት እንደምደርስ አስቀድመው አይተዋል። አስቀድመው
ለምን አባቴ ቆሞ ይሄን አላየም እናቴ ቆማ ለምን ይሄን አላየችም ትላላችሁ አንደን ሰዎች አትበሉ አስቀድመው እናንተን ሲፈጥሩ አይተዋል አባቶቻችን ምንሊክ አስቀድመው ኢትዮጵያን አይተዋት ነበር ዛሬ መጥመጣውን ኢትዮጵያ ያሰቡ ነበር እንደውም ከዚህ የበለጠች ኢትዮጵያ ነበር የሚያስቡት በጣም ሰፊ አጼ ቴዎድሮስ እና ኢትዮጵያ ባል የኢየሩሳሌም ጮኛ ነበር የሚሉት በጣም አስፍተው ነበር የሚያስቡት ላቅ ያለ አመለካከት ነበራቸው ምን ያደርጋል ምን ያደርጋል የዘመን አራሙቻዎች ተፈጠሩባት በቀሉባት ኢትዮጵያ ላይ ግን እግዚአብሔር ደግሞ ለኢትዮጵያ የማይበጃትን በሙሉ ተራ በተራ ይነቅላል ሌሎች ይሰዋሉ ሁልጊዜ ሰማዕታት ይሰዋሉ ባንዳዎች ሰማዕታት እንዲሰዉ ምክንያት ይሆናሉ ኢትዮጵያ ግን በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖራለች እግዚአብሔር ያክብርልኝ እስካሁን አብራችሁኝ ስለቆያችሁ